عليك يا راجع بابا ما اكون مستنيك. انت يا جريليك عندي يا مارسيو فتلت بالقميص فتشير بشيو يا حبير وان باهيل شقا شقا ونيك ساقب بزالك بالقميصونيك بابا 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 هنا ليش تجريد بابا لما اكون مستعدش بابا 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 هنا ليش تجريد بابا لما اكون مستعدش. كان يداتم وبابي بانيت سبب كميسونا عمرا لفتاليت
ኢትዮጵያ ቴሌቪዥን ቆየት ያሉ ተወዳጅ ዜማዎች ክፍለ ጊዜያችን ይቀጥላል። ቀደም ሲል ከመኮንን አየለ ዜማ አስከትለን የጽጌ ሮማን አስናቀን ሽውሽው አራዳ የተሰኘ ሙዚቃ ነበር ጋበዝናችሁ። በተለይ በባህር ማዶ ሆናችሁ ይህን ፕሮግራም ተከታተሉ ተመልካቾቻችን፣ በትውስታ ወደ አዲስ አበባ መለስ እንዳላችሁ ተስፋ እናደርጋለን። ጽጌ ሮማን እንግዲህ ወደ ሙዚቃው ዓለም ስትቀላቀል በአጋጣሚ እንደሆነ ነው ያገኘነው መረጃ የሚያሳየው። ምን አይነት አጋጣሚ እንደሆነ ግን ማወቅ አልቻለም። በአሁኑ ሰዓት መኖሪያዋን በአሜሪካን አድርጋለች ድምጻዊት ጽጌ ሮማን አስናቀ። ከቀጥታ ዜማችንን ስንቀጥል እናገኘው ኤልያስ ተባባልን ይሆናል። ኤልያስ ተባባል በ1971 ዓመተ ምህረት የራስ ቲያትር የሀገረሰብ የሙዚቃ ቡድን ሲቋቋም ያንን ቡድን በቀዳሚነት ከተቀላቀሉት ድምጻውያን መካከል አንዱ ነው። በድምጽ ከማንጎራጎር በዘለለም የባህል የሙዚቃ መሳሪያ የሆነውን መስንቆ ይጫወታል። በባንድ ታጅቦም አልበም ሰርቶ ከአድናቂዎቹ ጋር ተገናኝቷል። ቀጥለን እንጋብዛችሁም እኔስ መውደድ የተሰኘውን በ1980ዎቹ መጀመሪያ አካባቢ የተጫወተውን ሙዚቃ ይሆናል። በያላችሁበት አብራችሁን ነው Back at the rush, Bertie.
ሐሳብ ከትካዜን እንደ ብለሸሽ እረር ተቆር ከሰለመ ምናልኩልሽ ባንቺ ከተለየው ቁመሽ ደና ሆኛለሁ ብቻዬን ሳወጋ አምሽቻ ነጋለሁ ብቻዬን ሳወጋ አምሽቻ ነጋለ